አመሰግናለሁ አባ ማህየሱስ። ጥያቄዎችን እያጠቃለልኩ ነው። እንደ በዋልድባ ጉዳይ ላይ ብዙ ቅሬታዎች እየተነሱ ነው። የስኳር ፕሮጀክቱ ገዳሙን እንደሚጎዳው እየተነገረ ነውና እርሶ እንደው ይሄን አካባቢ ይከታተሉታል ብዬ ገምታለሁ። እንደው ስለዋልድባ አጠቃላይ ፕሮጀክት እና እንቅስቃሴውን በተመለከተ የእርሶ አረዳድ ምን ይመስላል? ስለዋልድባ ጉዳይ ወንድም ዓለም ህዝብን ቀንጨባር ይገልህ ነበር። አሁን ብዙ ጊዜ ወደ ሰሜን ጎንደር ይሄዳለሁ። ወደ ሰሜን ጎንደር ሰድ አዘልት ለህዝብ አላቀረብከውም እንጂ የካቲት 18 የዛሬ አመት ማለት ነው በ2004 ዓመተ ምህረት የካቲት 18 ሰሜን ጎንደር ገጠር ላይ በባለስልጣናት ትዕዛዝ ፖሊሶች መጥተው ገጠር ቤተክርስቲያን ይዘው ነበረ። ይኸው ምንድነው መሳሪያ ጭኗል፣ መሳሪያ ታጥቋል፣ የሰሜን ጎንደርን የወገራን ህዝብ ያፋጥጥ ነው፣ ወደ ዋልድባ ያዘምት ነው ተብዬ በጥርጥር ተይዤ ያው ሲመረመር በገበሬ ማህበር በታጣቂው በፖሊሶችም ሲመረመር ምንም ነገር እንደሌለብኝ አይተው እግዚአብሔር ይመስገን ይገልጻቸው ያው ለቀውኛል። ግን እስከዚህ ድረስ እንዴት እንደሚከታተሉኝ ወቀና ቢሆን ለምሳሌ ባለፈው ስለኔ ትንሽ መልእክት ተላልፏል፣ የኢትዮጵያ ህዝብ ሰምቶታል። እግዚአብሔር ይመስገን የተላለፈው መልእክትም እኔም ሰምቼዋለሁ አይቼዋለሁ። ግልጽ ነገር ነው፣ እውነት ነገር ነው፣ ጥሩ ነገር ነው። እንዲያውም ከተናገርኩት ውስጥ ጠቅላላ ቀምቶ ሩቡንም አላቀረባችሁትም። ከባድ እንደነበረ አውቃለሁ። ያን ሁሉ ግን ትታችሁታል። ያን ብታቀርቡት ምን ሊወጣቸው እንደነበር አላውቅም። የሃይማኖት አባቶችን ማንነት ስላጋለጥኩኝና ስለተላለፈ እየዞሩ በተለይ ጎንደር ለሚያውቁ ሰዎች እየዞሩ አሁንም አላረፈም እረፍ በሉት እረፍ በሉት ለኢሳት ቃሉን ሰጥቶ ቀስቀሳ ያደረገ ነው አሁንም አላረፈም ተው በሏቸው የሚሉ አሉ አዘንባዮች። እኔ አላረፈም ሊያሳርፉ ነበር ለካ 12 ዓመት ያሰሩ ይባክ ንገራቸው። እኔ ለማሳረፍና ከኢትዮጵያ ፍቅር ከሃይማኖት ፍቅር ከታሪክ ፍቅር ሊያርቁ ነበር እንዴ 12 ዓመት ያቆዩ ሞራል ነክተው አፌን ዘግቼ እጅናግሬን አስሬ አንገቴን ደፍቼ ኢትዮጵያ ደናውን ኢትዮጵያን ደናውን ኦርቶዶክስ ደናውን ከእንግዲህ በቃኝ የሀገር የሃይማኖት የህዝብ ማንነት በቃኝ እንጂ አንገቴን ደፍቼ እንድቀመጥ ነበር መሰል ያሰሩ በእነሱ ቤት ተሳስተዋል። እንግዲህ እኔን ማሳረፍ የሚችሉ የእስራኤል አምላክ ኃይል አይስጣቸውና እኔን ማሳረፍ የሚችሉ ጉድጓድ ሲከቱኝ ነው። ከዛ ውጭ ግን ማረፍ አይችሉም። እኔን ማላሳረፋቸው ከሆነ ማረፍ አይችሉም። እና ወደ ዋልድባ ስመለስ አሁን ዋልድባ እዛው ቦታው አለድም የኢትዮጵያ ህዝብ ልታውቁልኝ ምፈልግ ለምን አይደለም ዋልድባ አሁን ችግር በተፈጠረበት በመላው በኢትዮጵያ በሰላማውያን ገዳም እንደ መቀመጥ አልችልም። ለምን ገዳሙ በሙሉ በስለላ የታጠረ ነው። መናኝ ሳይሆን ቆብና ቀሚስ ለብሶ ካድሬ የተንሰራፋበት ካድሬ የሰፈነበት የሞላበት ነው በአጠቃላይ። እና ከዛ አንፃር እኔ በየትም ገዳም መቀመጥ አልችልም። በሩቁ ምን እንዳልከው እከታተላለሁ። እና ስከታተሉ ምንድነው የነጌታ እንግዲህ ልቦና ካላቸው ይስሙና ይቀበሉኝ። ካለዛ ለምንድን ነው የምትቀሰቅስ ብሎ አሁን ማሰርም መደብደብን መተኮስም ይችላሉ፣ ችግር የለም። እና የዋልድባ ገዳም እርግጥ ነው ትንቢት አለው ንግርት አለው። ከዚህ በፊት ከአንድ ሙለቴ ያው ተፈትኗል፣ የሞተ ሙቶ አልፏል። አሁን ሶስተኛውና የመጨረሻው ነው። ይህ ሶስተኛውና የመጨረሻው ነው። እንግዲህ እኛም በተስፋ እየጠበቅነው ነው። ባጭሩ አሁን የሚሞት መነኩሴ ይሞታል፣ እንግዲህ ይሰየፋል፣ እዛው የሚሰደድን ይሰደዳል፣ የሚታሰር ይታሰራል። ለወዱ ተገዝቶ እነሱን የሚመስልን እነሱን ይመስላል። ይብላኝ መጨረሻው በምድር በሰማይም ይብላኝለት እንጂ የሚሞት ይሞታል፣ የሚታሰር ይታሰራል፣ የሚሰደድ ይሰደዳል። ለእነሱ የሚያድር ያድራል፣ በምድርም በሰማይም ይብላኝለት እንጂ መጨረሻው ማለት ነው። ይሁን እንጂ እነሱ ቢረብሹ ለትንሽ ቀን ነው የኢትዮጵያ ህዝብ አድምጠኝ፣ ለትንሽ ቀን ገዳሙን ያስቸግራሉ። ንግርት ነውና ትንቢት ነውና፣ ግን የሚፈጽሙት ነገር አይደለም። ከሰሙ ይስሙ። ከእስራኤል አምላክ ጋር ከመድኃኔዓለም ጋር ነው የገጠሙ የተጣሉ። ሳያልቁ እግዚአብሔር በሚያጠፋው መዓት ሳያጠፋቸው እጃቸውን ይመልሱ፣ ንብረታቸውን ይመልሱ፣ አርፈው ይቀመጡ። አገር ሞልቷል፣ ሜዳ ሞልቷል። ደቡብ ይግቡ፣ ወሎ፣ ዋድላ፣ ደላንታ ይግቡ፣ ፎገራ ይግቡ። የሚያለሙ ከሆነ ዋልድባን ይተው፣ መቃብራቸው እንዳይሆን፣ መጨረሻቸው፣ ማብቂያቸው፣ ፍጻሜያቸው እንዳይሆን ይተው።
ከዛ ውጪ ገዳሙ ይደፈራል ንብርት ነው ትልፍ ነው ይፈጸም ዘንድ ግድ ነው ያ ተጀምሮ ይቋረጣል እንጂ የሚፈጸም ነገር የለም የለም እና ግን ያ ዲዋንን ግን ጥሉ ህዝብ እንዳል ይጠንቀቁ አሁን ገበሬው አዝመራውን ጨርሷል አጭዷል ወቅቷል ተጥቷል ስለዚህ ገበሬው መነሳቱ አይቀርም ተቆጥቷል እየተቆጣ ነው ተቆጥቷልም ባላባቱ መነሳቱ አይቀርም ያ ከሆነ ደግሞ ቀስ በቀስ ወደ ወገራ ወደ ጃናሞራ ወደ ደብረታቦር ወደ ጋይንት ወደ ደንዲያ ይዛወር ነው ይዛመታል ይሄ ነገር ይዛመታል እና እንግዲህ ሀገር እንመራለን ህዝብ እናስተዳድራለን መብት ነጻነት እናከብራለን ሰላምን እንመሰረታለን ካሉ በሰላም እንገዛለን እድሚያችን ይርዘም ካሉ እጃቸውን ከዋልድባ ቢያወጡ ቢመልሱ ደስ ይለኛል አይ ጊዜያችን አብቅቷል ጠፍተን እናጥፋ አልቀን እንጨርስ ብለው ከሆነ ወይ ጥሩ ይቀጥሉ ቻው ለራስ ጣፍጥ ነው ከዛውጭ ካለዛ ወደውሽ ተጥረጋጣለ ነው ራሳቸው ይወቁ ግን ለኢትዮጵያ መነኮሳት አደራ የምትሉልኝ ለወዳጅ ገልዱ ለቆባችሁ ለቀንሳችሁ ለመስከራችሁ ለነፍሳችሁ ለክርስቶስ ለጠራኒው አክሊል ፈልደስታችሁ ገዳማችሁን አስከብሩ አትከፋፈሉ ተው አንዱ ለነፍሱ አንዱ ለስጋው አንዱ ለሰማይ አንዱ ለምድር አንዱ ለክርስቶስ አንዱ ለምድራዊ መንግስት አንዱ ለሞት አንዱ ለጽድቅ አይገዛ ተው ክብራችሁ በሰማይም በምድርም አይጥፋ በሰውም በእግዚአብሔርም አይዋረድ መንግስት ያልፋል ታሪክና አገር ህዝብ ግን አያልፍም ተጠንቀቁ እዛው ልባውናችሁ መነኮሳትን ምታስደብዱ ምታሳስሩ ምታሰድዱ ጥገኛ ቀጥረኛ አስመሳይ መነኮሳት ወደ መንግስት ምትወዱ ተፉ በእስራኤል አምላክ በመድኃኒዓለም ስም ማጸናቸዋለሁ በኢትዮጵያ አዝማ አምላክ ማጸናቸዋለሁ እረፉ ተው ሃይማኖታችን አታስረክሱ መነኮሳት ወገኖቻችን አታስደብዱ ታሪክ አታበላሹ በልልኝ ይሄን ይመስላል